سلام يوتيوب واتش عندما سنبتاچو بزي زگجت لاي ሁለት አይነት ነገሮችን በተደራቢነት እናያለን አንዱ ምንድነው የቪዲዮ ኮንቨርተር ሲሆን ሁለተኛው ደግሞ ስለ ዊንዶ ሙቪ ሜከር አጥር ባለበልኩ እንነጋገራለን ማለት ነው እስኪ መጀመሪያ ለመረዳዳት ይመቸን ዘንድ ከዊንዶ ሙቪ ሜከር እንጀምር ዊንዶ ሙቪ ሜከር ማለት የምንፈልጋቸውን ፊልሞችም ሆነ ማንኛውንም ነገሮች በራሳችን በምንፈልገው አይነት ሁኔታ ኤዲት የምናረግበት የዊንዶ ሙቪ ሜከር የማይክሮሶፍት ሶፍትዌር ነው ይሄ በእያንዳንዱ ኮምፒውተር ውስጥ በነፃ የምናገኘው ፕሮግራም ነው ማለት ነው እና እስኪ ፊልም ወደዚህ እናምጣና ወይንም ማንኛውንም ነገር ኤዲት ለማድረግ እንሞክር እዚህ ጋር እንደምትመለከቱት ኢምፖርት ቪዲዮ ይላል ደብል ክሊክ ከዛ ማይ ዶክመንት ውስጥ ይወስደናል ማለት ነው እዚህ የተለያዩ ኦፕሽኖች አሉ እና እዚህ ጋር እኛ ያስቀመጥናቸውን ፊልሞችም ሆነ ማንኛውንም ነገሮች የት እንዳሉ እኛ ማወቅ አለብን ማለት ነው እኔ አሁን የት እንዳስቀመጥኩ ታውቃለሁ መጀመሪያ ማይ ዶክመንት ሄዳለሁ ከማይ ዶክመንት ከዛ ማይ ቪዲዮ ከመጣው በኋላ በእንደዚህ አይነት መልኩ ያሉበትን ቦታ አገኛለሁና እንዳጋጣሚ ደግሞ እኔ ከ ዩቲዩብ ዳውንሎድ ያደረኩትን ኤዲት ማድረግ ፈለኩ ልበል ስለዚህ የሪያል ፔ ዳውንሎድ እና አሁን እንደዚህ በመታወበት ጊዜ እዚህ ውስጥ ምንም ያገኛችሁት ነገር የለም ግን የሪያል ፕሌይ ፎልደር ቀጥታ ገብታችሁ ስታዩ ፊልሙ አለ እዚህ ግን የለም ስለዚህ ምንድነው ማድረግ ያለባችሁ እዚህ ጋር ትመጡና ይሄን ወደ ታች ክሊክ አረጋችሁ በኋላ ኦል ፋይል የሚለው ላይ ታረጉታላችሁ በዚህ ጊዜ ሃይድ የሆኑ ተደብቀው የነበሩት ነገሮች ሁሉ እዚህ ላይ ይወጣሉ ማለት ነው ስለዚህ አሁን እንዳጋጣሚ የክብበውን ገዳ ቪዲዮ ከሆነ ኤዲት ማድረገው እኔ መጀመሪያ እዚህ ጋር ክሊክ አረጋለሁ ከዛ ኢምፖርት ልዋለሁ በዚህ ጊዜ ምን ይለኛል እዚህ ጋር የምትመለከቱ ጽሁፍ አለ ይሄ ጽሁፍ ማለት ምንድነው የሪያል ፕሌይ ፎርማት ስለሆነ ወደ ዊንዶ ሙቪ ሜከር ውስጥ ከጥቼ ኤዲት ማድረግ አልችልም ምክንያቱም ፎርማቱ አንድ ስላልሆነ ዊንዶ ሙቪ ሜከር ይሄንን ቪዲዮ ሳፖርት አያደርግልኝም ስለዚህ ምን ማድረግ አለብኝ መጀመሪያ ይሄንን ቪዲዮ ለዊንዶ ሙቪ ሜከር ወደሚስማማው ፎርማት መቀየር መቻል አለብኝ ማለት ነው ስለዚህ ከዚህ ኦኬ ብዬ እወጣለሁ ከዛ ይሄንን ሚኒማይዝ ካረኩኝ በኋላ ቀጥታ ወደ ዌብሳይት ይሄዳል ፋየርፎክስ ከፍቼ እዚህ ጋር ተመልከቱ www.format.com የሚል ጽሁፍ አለ እቺን ጽሁፍ ልብ በሏት እዚህ ውስጥ ከገባችሁ በኋላ እዚህ ጋር የምታገኙት ማንኛውንም ኦዲዮም ሆነ ቪዲዮ ኮንቨርተሮችን ሊቀይር የሚችል ሶፍትዌር አለ በነፃ የሚገኝ ፍሪዌር ነው እዚህ ዳውንሎድ ኦፕሽን ከተገቡና ክሊክ በማድረግ ወደ ዳውንሎድ ኦፕሽን ከገባችሁ በኋላ እዚህ ጋር ዳውንሎድ ነው የሚለውን በመንካት ይሄ ሶፍትዌር የሚመጣው በዚፕ ፋይል አማካኝነት ነው ወደ ኮምፒውተራችን የሚወርደው ስለዚህ ይሄንን ዚፕ ፋይል የምንፈታበት ወይንም አንዚፕ የምናረግበት ዊንራር የሚባል ወይንም 7zip የሚባል ሌላ ሶፍትዌር ሊኖረን ይገባል ማለት ነው ባጭሩ ከዛ ይሄንን ወደ ኮምፒውተራችን ካወረድን በኋላ ኢንስታል አድርገን ስንጨርስ እንደዚህ አይነት ፎርማት ፋክተሪ የሚባል ሶፍትዌር እናገኛለን ማለት ነው ኦኬ አሁን ምንድነው ማረገው መጀመሪያ ወደ ዊንዶ ሙቪ ሜከር ልከተው የነበረውን ፊልም ፎርማት ሳፖርት አላደረግም ስላለኝ ዊንዶ ሙቪ ሜከር የዊንዶ ሙቪ ሜከር ሳፖርት የሚያረጋቸው ቪዲዮ ፎርማቶች ዊንዶ ሚዲያ ፕሌየር ነው ስለዚህ እዚህ ጋር ታገኙታላችሁ ወይንም በሌላ አነጋገር WMV ዊንዶ ሚዲያ ቪዲዮ ስለዚህ መጀመሪያ ይሄንን ደብል ክሊክ አረጋለሁ ከዛ እዚህ ውስጥ ከገባው በኋላ አድ ፋይል የሪያል ፕሌይ ዳውንሎድ ፎልደር ከገባው በኋላ በእንደዚህ አይነት መልኩ ዳውንሎድ ያደረኳቸውን ቪዲዮዎች የትንዶቹ ስለሆኑ ስለማቃቸው ይሄው እንዳይከበበው ገዳ ክሊክ ካረኩኝ በኋላ ኦፕን ከዛ በእንደዚህ አይነት መልኩ ፋይሉን እዚህ ጋር አገኘዋለሁ ከዛ በኋላ ኦኬ ከዛ እንደገና ፋይሉን በድጋሚ እዚህ ጋር አገኘዋለሁ ከዛ ይሄንን ፋይል ወደ ዊንዶ ሚዲያ ፕሌየር ኮንቨርት እንዲያደርግልኝ ነው ማለት ነው ስታርት ለዋል አሁን ኮንቨርት እያደረገ ነው የተወሰነ ደቂቃዎች ይፈጃል እጠብቀዋለሁ ማለት ነው ኦኬ አሁን ኮንቨርት አድርጎ ጨርሶልኛል ስለዚህ ይሄንን ኮንቨርት ያደረገውን ፋይል የራሱ ፎልደር በማስቀመጥ ማይ ዶክመንት ውስጥ አገኘዋለሁ እሱም ቀጥታም እዚህ ጋርም ደብል ክሊክ ባደረገው አገኘዋለሁ ይሄን ካስወጣኝ በኋላ ስታርት ከዛ
ማይ ዶክመንት ማይ ዶክመንት ከገባውኝ በኋላ እዚህ ጋር FF output በሚለው ውስጥ እዚህ ውስጥ ደብል ክሊክ ባደርገው እዚህ ውስጥ አገኛለሁ ፋይሉን ግን አሁን ፋይሉን እዚህ ውስጥ ባገኘውም እኔ ማረግ የፈለኩት ከዊንዶ ሙቪ ሜከር ኤዲት ማረግ ስለሆነ መፈልገው አሁን እዚህ ብገባ ምንም አላረግም ስለዚህ ተመልሼ ወጣለሁ ይሄንን ዘጋዋለሁ ግን የት እንዳስቀመጥኩ ታቋለሁ ማለት ነው መልሼ ዊንዶ ሙቪ ሜከር ከፍታለሁ ከዛ ኢምፖርት ቪዲዮ ደብል ክሊክ ከዛ ቀደም ያልኳችሁ ቦታ ተመልሰን እንሄዳለን ማለት ነው ዶክመንት ዶክመንት ከገባን በኋላ FF output ፎልደር ደብል ክሊክ ከዛ እዚህ ከገባን በኋላ የክበበውን ገዳ እዚህ ጋር እናገኛለን ማለት ነው ክበበው ገዳ ጋር አንዴ ክሊክ ካረግን በኋላ ኢምፖርት የሚለውን እንነካለን በዚህ ጊዜ ዊንዶ ሙቪ ሜከር ወደ ራሱ ቦታ ኢምፖርት ያደረገልኝ ነው ማለት ነው ፊልሙን እዚህ ላይ እንደምትመለከቱት አሁን ሳፖርት በሚያደርገው አይነት ፎርማት ስለቀየርኩለት ያለ ምንም ችግር ኢምፖርት ያደረገ ነው ለትንሽ ደቂቃ አታገሳለሁ ማለት ነው ኦኬ በእንደዚህ አይነት መልኩ ኢምፖርት አድርጎልኝ ወይንም አምጥቶልኝ ጨርሷል ማለት ነው አሁን ይሄንን ክሊክ አድርጌ እዚህ ላይ ፕሌይ ብለው ይጫወትልኛል እንደፈለኩ ኤዲት ማድረግ ይችላል ማለት ነው እዚህ ጋር ክሊክ ኦኬ እንግዲህ እንደተመለከታችሁት አሁን ከበበው ገዳ ያስታረቀ ነውና ይሄን የማስታረቅ ሂደት ረዘም ማድረግ ከፈለጋችሁ በራሳችሁ ኤዲት በማድረግ እናንተም ገብታችሁ መገላገል ከፈለጋችሁ እዚህ ላይ እንደፈለጋችሁ ኤዲት ማድረግ ትችላላችሁ ማለት ነው ፊልም ከዛ ይሄ እዚህ ላይ እንዳለ ቀጥታ ቀኝ ክሊክ ታረጉና አድ ቱ ታይም ላይን የሚለውን ደብል ክሊክ በማድረግ እዚህ ታች ያመጣዋል ማለት ነው ታች ያመጣዋል በእንደዚህ አይነት መልኩ ኤዲቱን መቀጠል ትችላላችሁ ማለት ነው እና ይሄን ይመስላል ባጭሩ ስለ ዊንዶ ሙቪ ሜከር ኤዲቲንግ ሲስተም በዚህ አጋጣሚ ከፈለጋችሁ ከፊልሙ በፊትና ከፊልሙ በኋላ ወይንም ፊልሙ መሃል ላይ የምትፈልጉትን አይነት ጽሁፎች ለመክተት እዚህ ታች ያሉ የምትጠቀሟቸው ሲስተሞች አሉ እነሱን ቀስብላችሁ በማየት መጠቀም ትችላላችሁ ለምሳሌ ከፊልሙ ፊት ጽሁፍ መክተት ከፈለጋችሁ እዚህ አካባቢ ትበጡና ሜክ ታይትል ኦር ክሬዲት የሚለው አለ እሱን ደብል ክሊክ በማድረግ ያው መመሪያውን እየተከተላችሁ በማየት የምትፈልጉትን አይነት ኤዲት ማድረግ ትችላላችሁ ማለት ነው ባጭሩ ይሄን ይመስላል እንግዲህ አመሰግናለሁ